عليكم ورحمة الله وبركاته. هون ميجينيو عفار كلل سايتا وردانو عندت إنات لقو بينينا يمتغط ودزي عن شاما سموت ما النبت؟ سم سموت النبرو سم يني؟ الزيولة عودة درجة من دي عن شاما نو አንሻን ድሪስ ይባላሉ። ወደዚህ ከመጡ ወደ 40 አመታት ሆኗቸዋል። ወደ አፋር ከመጡ በጣም የዓሊም ሚስት የነበሩ እናት ናቸው። ዓሊሙ ወደ አኺራ ካለፉ በርካታ አመታት ሆኗል። ወደዚህ የመጣሁበት ምክንያት ለ38 አመታት ያለጋ ቁራኛ የሆነች በልጅነቷ 2 አመት 3 አመት እስከ 4 አመት ከደረሰች በኋላ የእርግት ሁኔታዋ ወደ እየሽኮለቆለ ሄዶ መጨረሻ ላይ ያልጋ ቁራኛ ወደ ሁለች ልጅ ነው ማሳያችሁ። ቢያንስ እድሜዋ ወደ 36 አመት አካባቢ ይሆናል። ሆኖም ግን እድገቷና እድሜዋ ያልተመጣጠነ በመሆኑ እንህኛት እናት እንግዲህ እድሜዋም እየገፋ ነው ያለው። ጎረቤቷ ግርማ ሀጎስ ይባላሉ። ባቁሙ ከሚደግፋት ቤተሰመድ አንዱ ነው። እንግዲህ እድሜዋ እናታችን የገቢ ሁኔታ ምንም አቅም የሌላቸው ስለሆነ ይቺን የምታት ልጅ የ36 አመት እንግዲህ እድሜዋ ወጣት ናት። ሆኖም ግን የእድገቷ ሁኔታ መሄድ አቅቷታል እና ያለው ማዘር እንዴት ናት ልጅቷ ያለችው? ስለሷ አውሩኝ እስቲ ስለሷ። ስለፋጥማ ነገሩት። ነገሩት ስለሷ ስለ ህመም መቼ ነው ያመማት? ስለበሽታው መቼ ነው ያመማት? በተወለደ በሁለት አመት ነው የጀመራት። አሁን የሰባ ልንጀሮ እየወለዱ ነው ያሉት። እሺ አመተ ምህረቱን አላውቅም። ደርግ በገባ በሁለት አመት ነው የተወለደ። ታዲያ እንዴት ነው ህመሟ የጀመራት? ህመም እንዴት ጀመራት? ጣላት ቀይ ላይ። እሺ ከዛ በኋላ ለፋ ብለፋ አባቷም አሉ። ብንለፋ ሐኪም ብንወስድ ወላ ሰውም ብንሄድ እንዲያው የላይ ስራይ ማሉኝ። እኔ የቀረ ነገር የለም መቼም በአንተኑ ነገር እንዲያው። እሺ አንድ የቀረኝ የለም ለፍቼ ሁሉ ቀረ። አሁን የሚደግፋችሁ ሰውም የለም የሚረዳሽ ሰው የለም አይደለ? ማን ይረዳኛል? ስለዚህ አሁን ምን ቢሆን ነው የሚሻለው? ምን ቢደረግልሽ ነው የሚሻለው? ባላችሁ አቅም እርዳታ እንጂ ምን ይፈልጋል? እሷን የመንከባከብ ሁኔታ አሁን እርሶ እያረጁ ነው ያሉት። እኔ ባረጅ ታዲያ እንግዲህ ማንን አመጣለሁኝ? ምደግፈ እንዳንቺ የሚንከባከባት ሰው የለም የለም። እናቷ ይኸው እንግዲህ አሁን ገላዋን አጥቤ አሁን ሽንታ ፍሼ አሁን ገላዋን አጥቤ አሁን ሽንታ ፍሼ ይሻለሁ ትግል አዲያ። አሁን እንግዲህ ስንት አመት ይዟል እንደዚህ ከጀመሩ? ስንት አመት እንደዚህ እየተሸከመ? አረ ጎታ አልግባ እየነገርኳችሁ ነው። አመተ ምህረቱን አላውቀውም። ደርግ በገባ በሁለት አመት ተወለደች። በሶስተኛ አመቷ ደምከል እያለ ይሄ ወፍላ ያምራል ደስ እንደው ቶሎ ብላ ጠንክራ ሄደች። እንደው እቀይ ላይ ጣላት እንደው ከዛ ጀምሮ በቃ እንደዚህ ሆነ ያለች። አርጎዝ ጣል አደረጋት። አለው በልፋት አባትየውም ሀዱ ረጅም ጉዞ ለፋን ሀዱ የማይቀርበት ሀገር አባትየውም ብቻ ማልቀስ ይችላል። ራሱ ምንም የገቢ ሁኔታም ብርም ደሞዝም የለም የሚደግፋቸው የም የለም። ወይታለኝ አንዴ ልጅ አለኝ ይኸው ያውቃል። ራሴ ልጆች አባት ነው ራሱ። ፈጡማ ምንሽ ነው ያመመሽ? ምን እሺ ነው ያመመሽ? እ ንገሪ ፋጡማ ንገሪ፣ ምን የቱ ጋር ነው ያመመሽ? እ እግርሽ ጋር ነው? እግሯን ሁላ ይዟታል። አሁንም አጠቅላለሁ። ፋጡማ ንገሪ ፋጡማ፣ ባለፈው የነገርሽ ምኑ ጋር ነበር ያመመሽ ፋጡማ? እማማ የሚጠናብሽ ላይ ንገሪ እስቲ። የት ጋር ነው የሚጠናብሽ? ፋጡማ አይበርድም ጠቅላላ ዘላለም። እሺ ግርማ ምን ትላለች? ስለሽ እንግዲህ ያው እኔ እዚህ ከመጣሁ ሰፈር ከመጣሁ አንድ 16 አመት ይሆነኛል። ከመጣሁበት ጊዜ ጀምሮ ያው በዚህ ሁኔታ ነው ያለችው። ነገር ግን ትንሽ ትራመድ ነበር፣ አሁን ጭራሹ ነው ብሶባት ወድቃለች። እንግዲህ የሚቻል ከሆነ በሕክምናም ቢያንስ ቆማ የምትሄድበት የሕክምና እርዳታ የምታገኝበት፣ ሁለተኛ ያው እንደምታየው ነው፣ ወደኋላም ማየት ትችላለህ፣ ቤቱ የፈረሰ ቤት ነው የሚኖር ቤት የሚረዳቸው
زمد أزماد يلاچوم يلاچوم عندنا مسلم جماعات ياو يمتو مسلمش بدك يا درغم إنهم يبالغ دلهم سنزي كنلباچونم ليلوم يمينو ربطنم بيت لما درسهم لجتوانم يتشاله كمن على موسادم كل موجن بيتبابرن يبانك أكاونت نساتشو سلك فتن بغبانك أكاونت أشو جنزب يمشيلو تنيالو يهال سوتش نديرادو مش تدبترون كيف تارجوت دبترون كترون من غيره نسي غيره كترون كويا كترون لنجاروت لنجارة يبانك حساب كتر and zero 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 and cement arat and amist amist زيرو سامانيا سمنت. أوكي بس يا سلك الله. أسايتان يكذبان كنا. أسايتان يكذبان كنا. أوكي سلك الله تندي مازر. ساتشو لا شو من. إيش يانتن سلك نجارة. زيرو زيرو زتين ياسر أن. نشي. زتنا نشي. سلسا زتين. زتنا مستلعي دولو نيان. ما بيجي تشيلان. ما بيجي تشيلان. أوكي يه بنك كترون دعمو. يه بنك كترو. نشي. أند زيرو زيرو زيرو. And cement, arat, and amist, amist, zero, samane cement. Asaita, Nigdibank. English Bamita Yut Malku, Yazi, Natachin account Kotorno. Yen account Kotor, account Kotor, and she, Asra cement, Arba Ant, Am Samist. سامي زيرو سامانيا سمنتنو وزي كتور لاي بمالاك يمشلو تنياهل ياندان دو إتوبياوي هنهالا في النت